ሰላም እንዴት ናችሁ? ውድ የዚህ ቻናል ተከታታዮች እንኳን ወደ ቻናላችን በሰላም መጣችሁ እያልኩኝ ሰብስክራይብ ያላደረጋችሁ ልጆች ሰብስክራይብ ያደረጋችሁ ሰብስክራይብ ያደረጋችሁትም በጣም እያመሰገንሁኝ፣ ግን ቪዲዮዎቹን ስታዩ ላይክ ኤንድ ኮመንት በማድረግ ይሁን እላለሁ። በተለይ አሁን ፍሬሽማን ኮርስ ለምትወስዱ አሁን 2017 ላይ ለምትገቡ ልጆች በጣም የሚጠቅም ከ2016 ጀምሬ የሰራኋቸው የተለያዩ ቪዲዮዎች ስላሉ ማለት ነው። እንደገና የተለያዩ ዩኒቨርሲቲዎችን የፋይናል እና የሚድ ፈተናን ጨምሮ የተለያዩ ኮርሶችን ስለምታገኙ እንደ ፊዚክስ፣ ማቴማቲክስ፣ ጂኦግራፊ፣ ሳይኮሎጂ፣ አንትሮፖሎጂ ሌሎችንም በጭምር ማግኘት ስለምችሉ ሳብስክራይብ ያላደረጋችሁ ወይም አዲስ የሆናችሁ ልጆች ሳብስክራይብ በማድረግ ጀምሩ እላለሁ። በዛሬ ቪዲዮችን የጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን ኦፍ አፍሪካ ቻፕተር 5 ፓርት 4 ቪዲዮን ይዤላችሁ መጥቻለሁ። የቪዲዮችን ርዕስም ዘ ስፓሾቴምፖራል ዲስትሪቢሽን ኦፍ ሬንፎል ይላል። እና በዚህ ቶፒክ ላይ የምናየው ምንድነው? ሬንፎል ሲስተም ኢን ኢትዮጵያ ኢዝ ካራክተራይዝድ ባይ ኮምፕሌክሲቲስ ይላል። አሁን ኢትዮጵያ ውስጥ ያለው የዝናብ ስርጭት የተለያዩ ችግሮች ወይም ኦብስታክሎች ያጋጥሙታል ነው። እነዚህም በምን ተከሰቱ ስንል ሶስት ነገሮችን እናያለን። ቱ ኢንኮምፓስ ዘ ሲስተም ኢት ኒድስ አንደርስታንዲንግ ኦፍ ዘ ፖዚሽን ኦፍ ዘ ኢንተርትሮፒካል ኮንቨርጀንት ዞን። ይሄ ከበፊት ታች ክላስም የተማራችሁት ነው። ኢንተርትሮፒካል ኮንቨርጀንት ዞን የእሱን አቅጣጫ ወይም ፖዚሽን ማወቅ ያስፈልጋል። ከዛ ፕሬጀር ሴልስ የምንላቸውን ነገሮችን ማወቅ ያስፈልጋል። ከዛ ደግሞ ትሬድ ዊንድስ የምንላቸውን ነገሮች፣ እነዚህ ሶስት ነገሮች ማወቅ ግዴታ ነው ማለት ነው። ስለዚህ ዘ ሬንፎል ሲስተም ኢን ኢትዮጵያ ኢዝ ካራክተራይዝድ ባይ ቱ ቲንግስ ዞስ አር ዘ ስፓሻል ኤንድ ዋት ዘ ቴምፖራል ቫሪያብልስ። አሁን ኢትዮጵያ ውስጥ ያለ የዝናብ ስርጭት ሁለት ተለዋዋጭ ነገሮች ምን ያደርጉታል? አፌክት ያደርጉታል። አንደኛው ስፓሻል ነው፣ ሁለተኛው ደግሞ ቴምፖራል ቫሪያብልስ የምንላቸው ማለት ነው። ዘን ዘ ሬንፎል ኢን ኢትዮጵያ ኢዝ ዘ ሪዛልት ኢንፍሉንስድ ባይ ዘ ፖዚሽን ኦፍ ዘ ኢንተርትሮፒካል ኮንቨርጀንት ዞንስ። ይህን ቅድም አይሲቲ ዜድ ማለት ኢንተርትሮፒካል ኮንቨርጀንት ዞን መሆኑን እንዳትረሱ። እሺ አሁን ኢትዮጵያ ውስጥ ያለን የዝናብ ስርጭት ተጽዕኖ ከሚያሳድሩበት ነገሮች ኢንፍሉንስድ ማለት ተጽዕኖ ከሚያሳድሩበት ነገሮች አንዱ ዘኢንትሮፒካል ኮንቨርጀንት ዞን መሆኑንም መርሳት የለብን ማለት ነው። ዘ ኮንቨርጀንስ ኦፍ ዘ ኖርዝ ኢስት ትሬድ ዊንድስ ኤንድ ዘ ኢኳቶሪያል ዊስተራልስ ፎርምስ ዘ ኢንተርትሮፒካል ኮንቨርጀንት ዞን። ኢንተርትሮፒካል ኮንቨርጀንት ዞንን የሚፈጥሩት ይላል ሁለት ነገሮች ናቸው። እነሱም አንደኛው ዘ ኖርዝ ኢስት ትሬድ ዊንድስ ኤንድ ዘ ኢኳቶሪያል ዊስተራልስ ፍሮም ዘ ኢንተርትሮፒካል ኮንቨርጀንት ዞን ዊች ኢዝ ኤ ላው ፕሬጀር ዞን ይባላል። ይህ አካባቢ ምን ይባላል? ላው ፕሬጀር ዞን ይባላል ማለት ነው። የአየር ግፊቱ ሲታይ ምንድነው ከሌሎች አንጻር በጣም ዝቅተኛ የሆነበት አካባቢ ነው ማለት ነው። እሺ ዘ ኢንተርአኑዋል ኦሲሌሽን ኦፍ ዘ ሰርፌስ ፖዚሽን ኦፍ ዘ ኢንተርትሮፒካል ኮንቨርጀንት ኮዝስ ቫሪሽን ኢን ዘ ዊንድ ፍሎው ፓተርንስ ኦቨር ኢትዮጵያ ኤን ዘ ሆርን ይላል። ዘ ኢንተር አኑዋል ኦሲሌሽን ኦፍ ዘ ሰርፌስ ፖዚሽን ኦፍ ዘ ኢንተርትሮፒካል ኮንቨርጀንት ዞን። ይሄ ደግሞ ምን ይፈጥራል ይላል? ዘ ዊንድ ፍሎ ፓተርንስ ኦቨር ኢትዮጵያ ኤን ዘ ሆርን ኦፍ አፍሪካ ይላል። ፎሎዊንግ ዘ ፖዚሽን ኦፍ ዘ ኦቨርሄድ ሰን ኤንድ ዘ ኢንተርትሮፒካል ኮንቨርጀንት ዞን ሽፍትስ ኖርዝ ኤንድ ሳውዝ ኦፍ ዘ ኢኩዌተር ይላል። እንግዲህ ፀሐይ ከምንድነው ከምንድነው ይሄ ከምድር ሰቅ ወይም ከምድር ወገብ አናት ፖዚሽኗን በምትቀያየርበት ሰዓት እና ምንድነው ሌላው ዘ ኢንተርትሮፒካል ኮንቨርጀንት ዞን እሱ ደግሞ ሽፍት በሚያደርግበት ሰዓት ከምን ወደ ምን ሽፍት ሲያደርግ? ከሰሜን ወደ ደቡብ ኖርዝ ቱ ሳውዝ ሽፍት በሚያደርግበት ሰዓት ይለናል። ሳውዝ ኦፍ ዘ ኢኩዌተር ሽፍት በሚያደርግበት ሰዓት ምን ይላል? የዝናብ ስርጭቱም አብሮ ምን ያደርጋል? ይቀያየራል ነው። አስ ዘ ሽፍት ቴክስ ፕለስ ዘ ኢኳቶሪያል ዌስትራልስ ፍሮም ዘ ሳውዝ ኤንድ ሳውዝ ዌስት ኢንቬድ ሞስት ፓርትስ ኦፍ ኢትዮጵያ ብሪንጊንግ ሞይስት ዊንድስ ይላል። አሁን በዚህን ሰዓት አብዛኛው የኢትዮጵያ ምድር ወይም መሬት ምን ያገኛል? ይሄ እርጥበት አዘል የሆነ ምን ያገኛል? ንፋስ ያገኛል። ምን ሲሆን ነው ግን? አስ ዘ ሽፍት ቴክስ ፕለስ ኢኳቶሪያል ዊስተራልስ ፍሮም ኋት ከኢኳቶሪያል ዊስተራልስ ወደ ፍሮም ሳውዝ ቱ ኋት ሳውዝ ዌስት ኢንቬድ በማድረግበት ሰዓት ሞስት ፓርትስ ኦፍ ዘ ኢትዮጵያን ሪጅንስ ብሪንጊንግ ሞይስት ዊንድስ ይላል። ሃውኤቨር ዚስ ዊንድስ ዲክሪዝ ዘ ሌንግዝ ኦፍ ሬኒ ሲዝንስ። የዚህ ይሄ እርጥበት አዘል የሆነ ነፋስ ደግሞ ምን ያደርጋል? ዲክሪዝስ ዘ ሬኒ ሲዝንስ
አሁን ዝናባማ የሆነውን ወቅት ምን ያደርጋል? አጭር እንዲሆን ያደርጋል ወይ ቶሎ እንዲያልቅ ያደርጋል ነው and the magnitude on the lines of the shift ነው። ስለዚህ the shift takes place when the trade winds from north retreat giving the space for equatorial westerlies and this development mainly happened in July in Ethiopia and the horn causing variability and seasonality ይላል ነው። እሺ ሌላው ምን አለ? the intertropical convergent zone shifts towards south of equator tropic of capricorn in January አሁን ጃንዋሪ ላይ ምን ያደርጋል? intertropical convergent zone ወደ ምን ያደርጋል? shift ያደርጋል south of equator እሱም ቦታ ምን ተብሎ ይጠራ? tropic of capricorn ይባላል። መቸወር ላይ ነው ግን ጃንዋሪ ወር ላይ ማለት during this period በዚህን ሰዓት ይላል ወይም ምን ማለት ነው? intertropical convergent zone ITCZ ምንለው ወደ south of equator shift በሚያደርግበት ሰዓት ያም ወቅቱ ወይም ወሩ ምን ይባላል? ጃንዋሪ ላይ ማለት ነው። ምን ይደረጋል? the north east trade winds carrying none moisture landing dominates the region ይላል። በዚህን ሰዓት ምን ያደርጋል? the north east trade wind ምን ያደርጋል? carrying none moist ምንም እርጥበት ያላዘለ ንፋስ ምን ይላል? አዝሎ ይመጣና ላድን ዲሞኔትስ ዘ ሪጅን ይላል። አፋር ኤንድ ፓርትስ ኦፍ ዘ ኤርትራን ኮስታል ኤሪያስ ኤክስፒሪየንስ ሬንፎል ኢን ዚስ ፒሪየድ በዚህን ሰዓት አፋርና የኤርትራ አንዳንድ አካባቢዎች ምን ያገኛሉ? ዝናብ ያገኛሉ ነው። ፎሎዊንግ ዘ ዳይሬክሽንስ ኦፍ ዘ ሰን ኢን ማርች ኤንድ ሴፕቴምበር around the equator the intertropical convergent zone shifts towards equator ila following the directions of the sun march to september around the equator the intertropical convergent zone shifts towards the equator ila during this time the central highlands bazin saat meche no following the tsayin aqtacha bemeketal ya malat min malat no march na September ላይ ማለት around what the equator ምድር ወገብ አካባቢ the intertropical convergent zone shifts towards equator intertropical convergent zone ወደ equator ምን ያደርጋል? shift ያደርጋል ያጋደላል ማለት during this time central highlands and ማዕከላዊ ከፍተኛ ቦታዎች ምንላቸው? southeastern highlands የደቡብ ምስራቅ ከፍተኛ ቦታዎች ምንላቸው? lowlands receive rainfall በዚህ ሰዓት ደግሞ central የማከለይ ከፍተኛ ቦታዎች ምንላቸው? የደቡብ ምስራቅ ከፍተኛ ቦታዎች ምንላቸውና እነዚህ እንዲሁም የደቡብ ምስራቅ ዝቅተኛ ቦታዎች ምን ያገኛሉ? ዝናብ ያገኛሉ። as the south easterlies brings most winds እንዲሁም በዚህ ምክንያት south easterlies ምንለው ምን ያገኛል? እርጥበታማ የሆነ አየር ወይ እርጥበት ያዘለ ንፋስ ያገኛል ይላል። እሺ seasonal or temporal variables አሁን what does it mean seasonal or temporal variables based on the spatiotemporal distribution of rainfall milon na yalle malatu what winds bring summer rainfall for ethiopian highlands አሁን ለኢትዮጵያ ከፍተኛ ቦታዎች የክረምት ዝናብ እንዲያገኝ የሚያደርገው የንፋስ አይነት የትኛው ነው ወይም ምን ይባላል milon na yalle ማ what winds bring ይለናል እዚህ ጋር ሲጀምር what winds bring summer rainfall for ethiopian highlands ይላል the rainfall is highly variable both in amount and distribution across regions and seasons yes ይህ እንግዲህ ኢትዮጵያ ውስጥ ሁላችንም እንደምናውቀው የዝናብ መጠን ምንድነው በአማውንት በመጠንም በስርጭትም ምንድነው ከቦታና ከወቅት ከጊዜ ምን ይላል ይለያያል ነው ስለዚህ the seasonal and annual rainfall variations are results of the macro scale pressure systems and the monsoon flows which are related to changes in the pressure systems discussed in the previous section of this chapter ila አሁን እንግዲህ seasonal ሲባል ወቅታዊ ማለት የምታውቁት ይሄ ኢትዮጵያ ውስጥ አራት ወቅቶች አሉ እነሱ መህር ኦቶመን ምንላቸው ማለት ነው እሺ annual rainfall variations are እንደገና አመታዊ የዝናብ ስርጭት ልዩነት የሚፈጠረው በሁለት ምክንያት ነው ብሎ ያስቀምጥልናል አንደኛው ይቀርታ the macro scale pressure systems and the monsoon flows which are related to changes in the pressure systems discussed in the previous section of this chapter the temporal variations of the rainfall are characterized by የመጀመሪያው summer June July and August
አሁን ኢትዮጵያ ውስጥ ክረምት ብለን የምናስበው እነማን እነማን ወራቶች ናቸው? ሰኔ፣ ሐምሌና ነሐሴ። ፍሮም ዘሚድ ጁን፣ ከሰኔ አጋማሽ አንስቶ እስከ ሚድ ሴፕቴምበር ዘ ማጆሪቲ ኦፍ ኢትዮጵያን ሪጅንስ ኤክሰፕት ሎላንድስ ኢን አፋር ኤንድ ሳውዝ ኢስት ሪሲቭ ሬንፎል ዱሪንግ ዘ ሰመር ሲዝንስ አስ ዘ ሰን ኦቨርሄድስ ኖርዝ ኦፍ ዘ ኢኩዌተር። አሁን ይህንን በደንብ ኮንሰፕቱን እያያዛችሁ እዚህ ጋር ስታየው ዝም ብሎ መሸምደር ሳይሆን ኮንሰፕቹዋሊ መረዳት ነው። አሁን ኢትዮጵያ ውስጥ ያሉ አብዛኛዎቹ ቦታዎች ከምኖች በስተቀር በጣም ዝቅተኛ ከምንላቸው የአፋር አካባቢ ከሚገኙ ቦታዎች በስተቀር ማለት ነው። ይህን ያዙ በስተቀር እና ደግሞ እንዲሁም ደቡብ ምስራቅ አካባቢ የሚገኙ ዝቅተኛ ቦታዎች አሉ። ከእነዚህ ቦታዎች በስተቀር ግን ይላል በክረምት አሁን አብዛኛዎቹ የኢትዮጵያ ቦታዎች በክረምት ዝናብ ያገኛሉ። ምክንያቱም ምንድን ነው? ዘ ሰን ኦቨርሄድስ ዘ ኖርዝ ኦፍ ዘ ኢኩዌተር። አሁን ይቅርታ ጉንፋን ትንሽ ስለያዘኝ ነው። ምክንያቱም ፀሐይ ኖርዝ ከሰሜን ከምድር ወገብ በስተሰሜን ልክ አቅጣጫ ስለምትገኝ ማለት ነው። እሺ፣ ሃይ ፕሬጀር ሴልስ ዲቨሎፕ ኦን ዘ አትላንቲክ ኤንድ ኢንዲያን ኦሽንስ። እነዚህ ሃይ ፕሬጀር ሴልስ ምንላቸው ከየትና ከየት ላይ በደንብ እንትን ማለት ይጀምራሉ፣ ማደግ ወይም መዳበር ይጀምራሉ፣ ዲቨሎፕ ማድረግ ይጀምራሉ? ከአትላንቲክ እና ከኢንዲያን ኦሽንስ አራውንድ ዘ ትሮፒክ ኦፍ ካፕሪኮርን። አሁን ዌር ዘ ፕሬጀር ሴልስ ዲቨሎፕ ቢባል ኦን ዘ አትላንቲክ ኤንድ ኢንዲያን ኦሽንስ አራውንድ ዋት ዘ ትሮፒክ ኦፍ ካፕሪኮርን። ኦልዞ ዘ አትላንቲክ ኮንትሪቢዩትስ ኤ ሎት ኤንድ ዘ ኢንዲያንስ ኦሽን ኢዝ ኦልሶ ሶርስ ኦፍ ሬንፎል ዱሪንግ ዚስ ሲዝን ኢትዮጵያ ኤንድ ዘ ሆርን ከም አንደር ዘ ኢንፍሉዌንስ ኦፍ ዘ ኢኳቶሪያል ዊስትራልስ ዘ ጉኒያን ሞንሱን ኤንድ ዘ ኢስትራልስ ይላል። ሂንስ ዘ ጉኒያን ሞንሱን አሁን ዘ ጉኒያን ሞንሱን ምንለው ኤንድ ዘ ሳውዝ ኢስተርሊ ዊንድስ አር ሪስፖንሲብል ፎር ዘ ሬን ኢን ዚስ ሲዘን ይላል። አሁን ሰኔ፣ ሐምሌና ነሐሴ ላይ ዝናብ እንዲዘንብ ከሚያደርጉ ዋና ምክንያቶች አንዱ ዘ ጉኒያን ሞንሱን ኤንድ ዘ ሳውዝ ኢስተርሊ ዊንድስ አር ሪስፖንሲብል ፎር ዘ ሬን ኢን ዚስ ሲዘን ይለናል። እሺ፣ ሌላኛው ኦቶመን ሴፕቴምበር፣ ኦክቶበር እና ኖቨምበር በአብዛኛው የምናውቃቸው እናንተ ምን የምናውቃቸው ወቅቶች ናቸው። እነዚህ ኦቶመን ብለን የምንጠራው ሰሜ ሴፕቴምበር፣ ኦክቶበር እና ኖቬምበር ናቸዋል። ሴፕቴምበር፣ ኦክቶበር እና ኖቬምበር እነዚህ ወቅቶች ምን ይባላሉ? ኦቶመን። ኦቶመን ኢዝ ዘ ሲዝን ፎር ዘ ይር ቢትዊን ሰመር ኤንድ ዊንተር። የስ አሁን ኦቶመን የምንለው በምንና በምን መካከል ነው? በክረምትና በበጋ መካከል ያለ ነው። ኦቶመን ኢዝ ዘ ሲዝን ኦፍ ዘ ይር ቢትዊን ዋት ሰመር ኤንድ ዊንተር ቻኖ ዘ ፎሬንጊስ ትሩ አባውት ኦቶመን ተብላችሁ ብትጠየቁ አሁን ኢት ኢንክሉድስ ዘ መንዝስ ሴፕቴምበር፣ ኦክቶበር፣ ኖቨምበር ዋን ኢት ኢዝ ቢትዊን ሰመር ኤንድ ዊንተር ልንል እንችላለን። ዘ ኤግዛክት ፖዚሽን ኦፍ ዘ ኢንተር ትሮፒካል ኮንቨርጀንት ዞን ICTZ የሚለውን ስታነቡት ኢንተር ትሮፒካል ኮንቨርጀንት ዞን ቼንጅስ ኦቨር ዘ ኮርስ ኦፍ ዘ ይር ኦሲሌሽን ኦከርስ ዘ ኢኩዌተር። አሁን መሬት እንትን የፀሐይ እርግብግቢት ምን ላይ ይፈጠራል ነው? ምድር ወገብ ላይ ወይም ምድር ሰቅ ላይ ይፈጠራል ነው። ዘ ኦቶመን ዘ ኢንተርትሮፒካል ኮንቨርጀንት ዞን ሽፍትስ ትዋርድስ ዘ ኢኩዌተር ዊክኒንግ ዘ ኢኳቶሪያል ዊስትራልስ። አሁን ይሄ ኢንተርትሮፒካል እንትን ኦቶመን በኦቶመን ጊዜ ኢንተርትሮፒካል ኮንቨርጀንት ዞኑ ምን ሲያደርግ ወደ ኢኩዌተር ሽፍት በሚያደርግበት ጊዜ ምኑን እያዳከመ ይመጣል? ኢኳቶሪያል ዊስትራልስ የምንለውን ነገር እያዳከመው ወይም እያመነመነው ይመጣል ነው። ዱሪንግ ዚስ ሲዝን ዘ ሳውዝ ኢስትራልስ ፍሮም ኢንዲያን ኦሽን ሻወርስ ዘ ሎላንድስ ኢን ዘ ሳውዝ ኢስተርን ፓርትስ ኦፍ ኢትዮጵያ ይላል። አሁን እዚህ ጋር ያለው ካራክተሪስቲክስ ይሄ ነው። ቀጥለ ምን እናገኛለን? ዊንተር ዲሴምበር፣ ጃንዋሪ እና ፌብራሪ። በጣም አሪፍ። ስለዚህ ዊንተር ስናይ ሶስተኛው ወቅት ላይ ደረስን። ዘ ሰርድ ሲዝን ኢዝ ዊንተር ዲሴምበር፣ ጃንዋሪ ኤንድ ፌብራሪ። ኢን ዘ ዊንተር ዘ ኦቨርሄድ ሰን ኢዝ ፋር ሳውዝ ኦፍ ዘ ኢኩዌተር። አሁን በበጋ ጊዜ ፀሐይ በጣም የምትሞቀው ለምንድን ነው ከተባለ ፀሐይ ከምድር ወገብ ወደ በስተ ምስራቅ በስተ ደቡብ በጣም ተርቃለች። ወደ ደቡብ ከምድር ወገብ በደቡብ በኩል ታጋድላለች ማለት ነው። ዱሪንግ ዚስ ሲዝን ዘ ኖርዝ ኢስተርሊ ዊንድስ ኦሪጂኔቲንግ ፍሮም ዘ ላንድ ማስ ኦፍ ኤሲያ ኤንድ ዶሚናንትሊ ፕሪቬልስ ኢትዮጵያን ላንድ ማስ ይላል።
However, it has no significant coverage compared to the other seasons. ከሌሎች ወቅቶች አንፃር ስናየው እነዚህ the northeastern winds እና ምንለው originating from the landmass of Asia and dominantly prevails Ethiopian landmass. However, it has no significant coverage compared to the other seasons. ከሌሎች ከኦቶመንና ከኦቶመን ቀደም ያየነው የለም ኦቶመንን አይተናል ሌላኛው ምን ነበር ሰመር ከኦቶመን ሰመር አንፃር ስናየው ይሄ ዊንተር ላይ ያለው የኖርዘርሊ ዊንድ ኖርዝ ኢስተርሊ ዊንድስ ምንለው ያለው ላንድ ማስ ካቨሬጁ ምንድነው የኢትዮጵያን እንተን የሬንፎል ዲስትሪቢዩሽን ኤንድ አማውንት አፌክት ያደርጋል ነገር ግን ከሌሎች አንፃርስና ወዳደረው ግን ብዙም አይደለም ማለት ነው እሺ ዘ ኖርዝ ኢስተርሊ ዊንድስ ክሮሲንግ ዘ ሬድ ሲ አሁን ኖርዝ ኢስተርሊ ዊንድ ምንላቸው የሰሜን ምስራቅ ንፋስ ማንን አቋርጦ ይመጣል የቀይ ባህርን አቋርጦ ካሪንግ ቬሪ ሊትል ሞይስቸር በጣም ዝቅተኛ የቀይ ባህርን አቋርጦ ዝቅተኛ የሆነ ሞይስቸር እርጥበት አዝሎ ምን ብሎ ይመጣና ከዛ ሳፕላይስ ሬን ኦንሊ ቱ ዛፋር ሎላንድስ እንግዲህ ዝናም ይዘንበው የት ላይ ብቻ ነው ይላል ከአፋር ዝቅተኛ ቦታዎች ብቻ ነው ኤንድ ዘ ሬድ ሲ ኮስታል ኤሪያስ እንደገና ደግሞ ዘው ላይ ይዞ ይመጣና ኖርዝ ኢስተርሊ ዊንድስ ክሮሲንግ ዘ ሬድ ሲ ካሪስ ቬሪ ሊትል ሞይስቸር ኤንድ ዘን ሳፕላይስ ኤሬን ኦንሊ ቱ ሃት አት ዘ ሪጅን ኦፍ አፋር ሎላንድስ ኤንድ ዘ ሬድ ሲ ኮስታል ኤሪያስ ሚሎን ማያዝ ነው ይሄ ቀለል ያለ ኮንሰፕት ነው ከዛ አራተኛው ዘ ስፕሪንግ ማርች አፕሪል እና ሜይ ምንላቸው ስፕሪንግ ማርች አፕሪል እና ሜይ እነዚህ ጸደይ ምንላቸው ማለት ኢን ዚስ ሲዝን ዘኑንዴ ሰን ኢዝ ሻይኒንግ ዳይሬክትሊ ኦን ዘ ኢኩዌተር while shifting north from south ila in this reason the noonday sun is shining directly what the equator kazas and but while shifting north to what ka samien wedemin shift adergalach wede south shift adergalach malu noonday weyim yetsay cherer ka samien wede debu min yadergal shift yadergal the shift of the intertropical convergence zone results in longer days and more direct solar radiation providing warmer weather for the northern world ila eshi out the shift of the intertropical convergence zone ihi demo shift bemiyadergbet saat min utet yamata results in longer days yemin rejim yone gize ye gize rzmet indinor yadergan lemsale indiyom andande ba babal rasu min sibal semal gumbot yabalal kubet sibal semalo lemindino ስፕሪንግ ላይ ማርች አፕሪል እና ሜይ አካባቢ ስንደርስ ቀኑ ምን ይሆናል ረጅም ይሆናልና ማታው አጭር ይሆናል ማለት እና የአካባቢያችን ሰው ደግሞ በተለምዶ ምንላ ጉንቦት ያበላል ኩበት ይላል እሺ እንደገና ቀደም ያየነው ወዳየነው سنመለስ ለምሳሌ ኦቶመን ሴፕቴምበር ኦክቶበር እና ኖቬምበር አካባቢ ደግሞ ለሊቱ ቀኑ አጭር ይሆናልና ለሊቱ ረጅም ይሆናል ይባላል እንግዲህ እዚህ ጋር የምታዩት ነገር ሳይንሱም እንደዛ ነው የሚለው results in longer days and more direct solar radiation is providing warmer weather for the northern world in this season the effect of the northeast trade wind is very much reduced በዚህ ጊዜ ምን ይላል northeast trade ምን ይላል በጣም windu እሱ በጣም ይቀንስና ይላል conversely the southwesterals from indian ocean provide rain to the highlands of somalia አያችሁ ተዚህ ጋር ኖርዝ ኢስት ትሬድ ዊንድ ምንለው በጣም ይቀንሳል ጭራሽ የለም ማለትም እስከ ማለት ደረጃ ለንደርስ እንችልና እንደሳለን ከዛ በዚህ ተቃራኒ ግን ምን ይመጣ ሳውዝ ኢስተር ያልስ ዊንድ ይመጣና ከማንተነስ ይመጣ ከኢንዲያ ኦሽን ከኢንዲያ ከህንድ ውቅያኖስ ተነስቶ ይመጣና ምን ይዞ ይመጣል ዝናብ አዝሎ ይመጣና የት ላይ ዝናቡን ይጥለዋል ሳው እንትን ዘ ሃይላንድ ሶ ዋት ዘ ሶማሊያ to what the central and the south eastern lowlands and highlands of Ethiopia ላይ መጥቶ ያርፋል ነው በጣም አሪፍ አሁን አራት ወቅቶች ላይ ያለውን የዝናብ ስርጭት በዚህ መልኩ ካየን rainfall regions of Ethiopia ይነናል አሁን ደግሞ rainfall regions of Ethiopia አሁን ዝናብ የሚበዛባቸው የኢትዮጵያ አካባቢዎች ወይም ዝናብ በጣም የሚዘንባባቸው የኢትዮጵያ አካባቢዎች እና ያለ ማለት ነው በጣም አሪፍ ከዛ በዚህ ሎን ዘ rainfall distribution both in space and time for rainfall regions can be identified in Ethiopia ዘፎርን ይለናል እንግዲህ እነዚህን እናይና እንጨርሳለን ማለት ሰመር ሬንፎል ሪጅን
አሁን ክረምት በጣም ዝናብ የሚዘንብባቸው የኢትዮጵያ አካባቢዎች። This region comprises almost all parts of the country except the southeastern and northeastern lowlands. አሁን ይሄ የዝናብ ይሄ summer rainfall የምንለው ከቀደም እንዳየነው ከmid June up to mid September ብለን ያየነው ማለት ወይም ሰኔ ሐምሌና ነሐሴ እነዚህ ወቅቶች አሁን በብዛት በዝናብ ይታወቃሉ። This region comprises almost all parts of the country. ይሄ region ሁሉንም የኢትዮጵያ አካባቢዎች ያካልላል ከማና ከማን በስተቀር except the south eastern parts of the country and also the northeastern parts of the country. Those parts, why? Because those parts are the lowland parts of the country. አሁን ኢትዮጵያ ውስጥ ካሉ በጣም ዝቅተኛ ቦታዎች የሚገኙት የት ነው ከተባለ south eastern and what north eastern lowlands. The region experiences most of its rain during summer current. The region experiences most of its rain during summer current. While some places also receive spring belg rains. እንደገና ደግሞ የተወሰኑ የሀገሪቱ አካባቢዎች ደግሞ ምን ያደርጋሉ? የበልግ ዝናብ ያገኛሉ ነው። The region is divided into dry and wet summer rainfall regions. አካባቢው ራሱ ምንና ምን ተብሎ ይከፈላል? Dry summer region and also winter summer region rainfall region ብለን መክፈል እንችላለን። አደግመዋለሁ። The region is divided into two dry summer rainfall regions and also wet summer rainfall regions ብለን ልንከፍለው እንችላለን ማለት ሂንስ ዘ ዌት ኮረስፖንድስ ቱ ዘ ኤሪያ ሃቪንግ ኤ ሬንፎል ኦፍ 1000 ሚሊሜትር ኦር አበብ። አሁን በሬንጅ ሲለካ የዝናብ መጠኑ ከ1000 ሚሊሜትር በላይ ከሆነ ያ ቦታ ምን ተብሎ ይጠራል? ዌት ሰመር ሬንፎል ሪጅን ብለን እንጠራዋለን። መቼ ነው የዝናብ መጠኑ በሬንጅ ሲለካ? ሬንጅ ዘ ኢንስትሩመንት ዩዝድ ቱ ሜጀር the amount of or the distribution of rain ምንለው ማለት ነው ባጭ። ስለዚህ በዛ መሳሪያ ስለካው የዝናብ መጠን ከ1000 ሚሊሜትር በላይ ከሆነ ያ ቦታ ምን ይባላል? the wet summer rainfall region ብለን እንጠራዋለን ማለት ነው። the high altitudes and the windward side experiences such rainfall amounts. አሁን እንግዲህ የዝናብ መጠኑ ከ1000 ሚሊሜትር በላይ መናገኘው መቼም ኢትዮጵያ ውስጥ የት ነው? ከፍተኛ ቦታዎች ላይ ነው እንጂ ዝቅተኛ ቦታዎች ላይ አይገኝም። ቀደም ከተጠራ ነው ሳውዝ ኢስተርን ሪጅን ኤንድ ኖርዝ ኢስተርን ሎላንድስ ላይ እንደዚህ አይነት ዝናብ በታመር ማግኘት አይቻልም ማለት ነው። እሺ ኦል ኢየር አራውንድ ሬንፎል ሪጅን አመቱን በሙሉ ዝናብ የሚዘንብባቸው የኢትዮጵያ አካባቢዎች። ይገርማል። አሁን እንደዚህ አመቱን ሙሉ ዝናብ የሚገኝበት የኢትዮጵያ አካባቢ ማግኘት ይቻላል ወይ ስንል አዎ ይቻላል። It has many rainy days than any part of the country. አሁን አመቱ ሙሉ ዝናብ ይዘንባል ማለት ሳይሆን ከሌሎች አካባቢዎች አንፃር ስናወዳደረው እንግዲህ ከ365ቱ ቀናት ውስጥ አብዛኛውን ጊዜ እንግዲህ 300ም ሊሆን ይችላል 200ም እንግዲህ የሚለኩበት ሊኖር ይችላል ጂኦግራፊስቶች። ግን ምንድነው አብዛኛውን ጊዜ ቀናት ምን ይላል ዝናብ ይዘንባል ነው። It is a rainfall region in the southwestern parts of the country. አሁን የደቡብ ምዕራብ የኢትዮጵያ አካባቢዎችን ስናይ ነው የሚገርመው እንደዚህ አይነት ነገሮች የሚያጋጥሙን ማለት ነው። ለምሳሌ ሐዋሳ ዩኒቨርሲቲ የሚደርሳቸው ልጆች፣ ዲላ ዩኒቨርሲቲ ምናምን የሚደርሳቸው ልጆች ይህንን ነገር ሌሎችም የደቡብ ወደ ደቡብ አካባቢ ያሉ ዩኒቨርሲቲ እነ ሚዛን ቲፒ ምናምን የሚደርሳቸው ልጆች ይህንን ነገር ኤክስፒሪያንስ ታደርጉታላችሁ ብዬ አስባለሁ። በአብዛኛው ስናይ ከሰሜኑ አካባቢ ይለያል። እነዚህ አካባቢዎች ዝናብ አመቱን ሙሉ ይዘንባል ሲባል እንግዲህ አንድ ሳምንት ሁለት ሳምንት ምናምን አቋርጦ የሆነ ቀን ይመጣና ይዘንባል። አሁንም ልክ እንደዛ እያቋረጠ ምናምን ዝናብ ይዘንባል ማለት ነው። ስለዚህ it is a rainfall region in the southwestern parts of the country. The wetness of the region is particularly due to the propensity of moist air currents of equatorial western cold the Guinean monsoon season. እንግዲህ እነዚህ አካባቢዎች አብዛኛውን ቀናት ዝናብ የሚዘንብበት ምክንያት ምን ስለሆነ ነው ይላል? the wetness of this region is particularly due to means what? because of ማለት ነው the propensity of the moisture air currents of equatorial westerns. ይሄ ደግሞ ከየት ይመጣ? ከጉኒያን ሞንሱን የሚመጣ እንግዲህ እንትን ይሄ እርጥበት አዘል ነፋስ አለ። ይሄ ነፋስ
ደግሞ እንግዲህ አካባቢውን መውጣት ያቀውና ምን ይላል ዝናቡን እዛው ሳውዝ ዌስተርን ፓርትስ ኦፍ ዘ ካንትሪ ላይ ምን ይላል ማለት ነው ይጥለዋል ነው ቦዝ ዱሬሽን ኤንድ አማውንት ኦፍ rainfall decreases as we move from the southwest to the north and eastwards እንግዲህ ዝናብ የሚዘንብበት ቀንም ብንወሰድ ራሱን የዝናቡን ስርጭትም ብንወሰድ ከየት ከሰሜን ከደቡብ ምስራቅ ወደ ሰሜን እየወጣን ወደ እንደገና ወደ ምስራቅ እየተጓዝን በሄደን ቁጥር የዝናብ መጠኑ ምን ያለ ይሄዳል እየቀነሰ ይሄዳል ነው menses in the summer again what the highest rainfall whereas on እንግዲህ ክረምት ላይ አሁን አብዛኞቹ ኢትዮጵያ ውስጥ እንደሚታወቀው ሰኔ ሐምሌና ነሐሴ ላይ ከፍተኛ ዝናብ ያገኛሉ ነው whereas the winter months receive the reduced amount ግን ወደ winter ወደ በጋ ወቅት ስንመጣ ደግሞ ዝናብ ቢዘንብም ሁሉ ያለው ዝናብ መጠን ራሱ ዝቅተኛ መሆኑን ይሄን አንደርስታንድ ማድረግ ነው ይችላል እናንተ ቀላል ነው the average rainfall in the region varies from 1400 to over 2200 mm per year ስናወዳድር ራሱ የዝናብ መጠኑ በጣም ዝቅተኛ ነው ካልን እስከ 1400 ሚሜ ይደርሳል በምን ስለከው በሬንጅ ስለከው ማለት ነው እንደገና ደግሞ በጣም ከፍተኛ ሲሆን ደግሞ እስከ 2200 ሚሜ ይደርሳል ነው እሺ ኦቶማን ኤንድ ስፕሪንግ ሬንፎል ሪጅንስ ኦቶማን ኤንድ ስፕሪንግ ሬንፎል ሪጅንስ ወስተኛው ደግሞ ይሄ ነው ኦቶማን ኤንድ ስፕሪንግ ሬንፎል ሪጅንስ ከዛ ዊንተር ሬንፎል ሪጅንስ የሚለውን እናይና እንጨርሳለን ነው The region comprises areas receiving rainfalls rain flowing in the influence of what the southeasterly winds እሺ the autumn and spring rainfall region እነዚያካ ይሄ ወቅት በዚህ ወቅት ዝናብ የሚገኘው ደግሞ በመናማካይነት ነው ይላናል the southeasterly winds ነው ይላናል እነዚያካ ቢዎች ዝናብ የሚያገኙት due to what the influence of the southeasterly winds ዝም ብሎ ሙሉ አርፍተ ነገሩን መሸምደድ ሳይሆን ዋና ዋና ኮንሰፕቱን እዚህ ጋር ለመያዝ መሞከር ነው ዘ ሳውዝ ኢስተርን ሎላንድስ ኦፍ ኢትዮጵያ ሪሲቭ ሬን ዱሪንግ ፋት ኦቶማን ኤንድ ስፕሪንግ ሲዝንስ ኮይን ቦዝ ዘ ኖርዝ ኤንድ ዘ ኖርዝ ኢስተራልስ ኤንድ ዘ ኢኳቶሪያል ዊስተራልስ አር ዊክ ዘ ሳውዝ ኢስተርን ሎላንድስ ኦፍ ኢትዮጵያ ሪሲቭ ሬን ዱሪንግ ኦቶማን ኤንድ ስፕሪንግ ሲዝንስ ኮይን ቦዝ ዘ ኖርዝ ኢስተራልስ ኤንድ ዘ ኢኳቶሪያል ዊስተራልስ አር ዊክ The South Easterlies bring rainfall from the Indian Ocean about what 60% of the South Easterlies እነዚ South Easterlies ምንላቾ ዝናብ የሚያገኙት ከየት ነው ከህንድ ውቅያኖስ ነው ይላል ከርታ about 60% of the rain is in autumn 60% የሚሆነው ዝናብ የሚዘንበው መቼ ነው autumn ላይ ነው and 40% in the spring the average rainfall varies from the less than 500 ሚሊሜትር ቱ 1000 ሚሊሜትር እንግዲህ በኦቶማንና በስፕሪንግ መካከል ያለውን የዝናብ መጠን ስናወዳድር በሬንጅ ስለከው እስከ 500 ሚሊሜትር ይደርሳል አንዳንዴ ደግሞ እስከ 1000 ሚሊሜትር ድረስ ይደርሳል ነው ዘ ዊንተር ሬንፎል ሪጅን የሚለውን እናይና ለዛሬ እንጨርሳለን ማለት ነው ወይም ፓርት 4 ቪዲዮን እናጠቃልላለን ዚስ ሬንፎል ሪጅን ሪሲቭስ ሬን ፍሮም ዘ ኖርዝ ኢስተርሊ ዊንድስ እሺ አሁን የበጋ ዝናብ ምናገኘው ዊንተር ሬንፎል ሪጅን በአብዛኛው የኢትዮጵያ ቦታዎች የበጋ ዝናብ የሚያገኙት በምን ምክንያት ነው ይላል ዘ ሬንፎል ሪጅን ሪሲቭስ ፍሮም ሪሲቭስ ሬን ዲው ቱ ዋት ዘ ኖርዝ ኢስተርሊ ዊንድስ ዱሪንግ ዘ ዊንተር ሲዝን እንግዲህ በጋ በምንለው ወቅት ዘ ሬድ ሲ ኢስካርፕመንትስ ኤንድ ሰም ፓርትስ ኦፍ ዘ አፋር ሪጅን ሪሲቭ ዘር ሜን ሬን እንግዲህ በዚህ ወቅት የቀይ ባህር አካባቢ ላይ ያሉ እንደዚህ ወጣ ገባ የሆኑ ቦታዎችና የአፋር ዝቅተኛ ቦታዎች ዝናብ የሚያገኙበት ወቅት ነው ማለት ነው ግን ዊንተር ሬንፎል ምናገኘው በመናማ ከየት ነው የሚመጣው ዝናቡ ከኖርዝ ኢስተርሊ ዊንድስ ነው ከዛስ ዱሪንግ ዘ ዊንተር ሲዝን በክረም በበጋ ወቅት የቀይ ባህርና የአፋር ዝቅተኛ ቦታዎች ዝናብ ያገኛሉ ይለናል አግሮ ኢኮሎጂካል ዞን ኦፍ ኢትዮጵያን በፓርት 5 ቪዲዮ ይጀላችሁ መጣሎ በዛ በኋላ ቀለል በጣም ቀለል ያለ እንት ነው የሚሆነው እሱን እናይና ደግሞ ሌላ ምን ይቀራና ክላይሜት ቼንጅ ግሎባል ዋርሚንግ ከዛ እሱን እናይና እንጨርሳለን ማለት ነው ኦልሞስት እዚህ በኋላ በሁለት ቪዲዮ ጨርሳላችኋለሁ ማለት ነው
አሁንም በድጋሚ ለዚህ ቻናል አዲስ ከሆናችሁ ወይም አዲስ የገባችሁ ልጆች ከሆናችሁ ሰብስክራይብ ያደረጋችሁ እንዲሁም ሰብስክራይብ ያደረጋችሁ ልጆች ደግሞ እጅግ ያመሰግናለሁ። ቪዲዮዎችን ስትጀምሩ ላይክ እና ኮሜንት ማድረግን አትርሱ እላለሁ። አመሰግናለሁ። ጨርሻለሁ። በፓርት 5 ቪዲዮ እንገናኛለን። እስከዛው መልካም ጊዜ። አመሰግናለሁ።